ዛሬ ገና የውስጤን የሚናገር ድሬል ዘፋኝ አገኝ። ማርያምን ስለ ሱስ መናገር ያለባቸውን ነገር በትክክል እዚህ ቪዲዮ ላይ አግኝቼዋለሁ። በደንብ ተነግሯቸዋል። ይህ ቪዲዮ ግዴታ ነው። ብራዘር ዱርዬ ቤቢ ፖፕ ወደድኩ ብሮይ ተመቸኝ። ዱርዬ ብሎናል። እንግዲህ ዱርዬ ስድቡን ይሁን ዱርዬ ምኑን እንደሆነ እኔ አልገባኝም። እና በቃ አብረን ሾፍ ሾፍ እናድርግ እስኪ አባቴ። ዋይ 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 ዋይ! አታ ፖፕ ስሞክ ፖፕ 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 ስሞክ እስኪ ሪል ላይፍ ፖፕ ስሞክ እስከ 4K ድረስ ነው ያላችሁ ጥራቱ። እስኪ አሁን ሪል ዱርዬ እየተላለፈ እሺ፣ ቶ ምንም ሌላ ነገር ነው እንዳትጉኝ። ደግሞ ሰፈር ጠብቃችሁ ላይክ ኢንሹራንስ ብለልኝ። ኢየሱስ ክርስቶስ አተ ረቢስ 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 አተ ዴ ዴ ዴ ቢስ እኔ ነኝ። ተመቸኝ እናቴ ተሙት ተመቸኝ። በቃ የማልተከበው ወገን እስኪ ነይን ዱርዬ አወመኔ የማልጨክን በወገኔ እናቴ ትሰቡት የኩፍሪ ከነነን ዱርዬ ሰው ብለኝ አወመቴ ቀድሞ ማሽሌለ እናቴ እኔ ልናገር ፈልጌ ነበር። ይችላሉ፣ ጌታን በጣም ይችላሉ። በጣም ተመችቶኛል። ማለሽ ትንሿ እህት የቀመስኩላ ቡጤና ዋቴ ባርኒ በዘሩ ዘርጠ ስራ ማልቀ ሙርከን ልበት ወርከን ቦላ እንደኔ ለምዘነት በላፊ የሚገባ አሉ ድመስካባት ተመበስ አባት እዚች ጋ ምንድ ኪንግ ምንድ ነው ኪንግ ብሎ ዳላር ኔት ነው የመረረው። ፕሪዝን ቤቱ ክረም ሲበርደው አውጀለሴ የጎዳ ነው ከደረሰበት ማንን መረተው ለንዱርዬ አወመቴ ሶሴ ብቻ ነው እኔ ድክመቴ ችታይ አሁን በዛ በኩል ቢያደርጓት ጥሩ ነበር። ላይክ ሊትራሊ ደግሞ እንዴት በዚህ በባትሪ ይሰራል? ሱና ወክባሪ በኔ ደረሰ በሰው እንዳይደርሰው መካር ስማ ፍሪኩ ሱስማ ይጎዳል ሱስማ በለንግዲ ሱስና ቁም ሰንበድ ናይዱርዬላለ ገጥሙ ተበቅ ተመችቶኛል። በቃ ይህን ዘፈን ምንም ብትሉኝ በቃ እኔ ምንም ብትሉኝ አልሰማችሁ ናይዱርዬ ኤቢት ሻልሽ እናቴ ተሙት ትችላለህ። እቺ ጥቁር ፍሪክ እቺ በቃ ይሄ ጥቁር ልጅ እናቴን ይዘፍናል በእርግጠኝነት። ያበደ እንትናት ያላት ለጀለስማች በዘመን በእናትና በአገር መረደራደር ቀርሞ ማች ደባላገር እንዴት አርጎት ነው? ቆይ ድምፁ እንዴት አርጎን እንደዚህ ስለ አረ በሚካኤል እንዴት ነው ቆይ ግቢው ተው አረ ዳማርት ማዘኑ ምረጃ ለዝና ጀለሱ ነው ማይከጃ ለኪነር አረ ዳማርት ማዘሩን ምረዳ ጀለሱን ማይከዳ አባቴ ተገብቷል። አንተ ገብቷል ሪል ላይፍ ገብቶሻል። ለማይመቸው ለከተው ከመጣ ምጋጭ ስማፋረው ሄሮይንማ ይጎዳል ሄሮይንማ ሄሮይን ላይክ ዲትራሊ ኢትዮጵያ ውስጥ አለ እንዴ ብሮ? የሚጠቀም ሰው አለ እንዴ? ሄሮይን ምናምን ትጠቀማላችሁ እናንተ? በልንግዲ ኮኬን ቆሞ ሰንበድ ማይ ብራስ ፍሮማናዘ ማዘር ትነፋለ አሉ ቱጌዘ ባየ መፋት ራስ መሳ አላፊ መርከም እርሜ ማስገም ስለሱስ ትክክለኛ ዘፈን ነው። ለሱስ የምትጠቀሙ ጀሞች ማለት ነው። እቺ ማንቂያ ዘፈን ናት። ገባችኋ? ሱስ አይጠቅማችሁ። ላይክ ስለ የሆነ ነገር ትባይላችሁ እንትን አትሉም፣ ግን ቢሆንም ላይክ ስቶፕ ሱስ እያላችሁ ነው ያለሉ ይመፋተር ላራድነ ለኔኖ ፋርነ ችግራትን ጎርተ ራስን አደንዝዘ አንተነትን አትጣከ እቺ እኔ ልጅ ተመችቶኛል። ጥቁር ልጅ እኔ ለምን ደና ላይክ ለኔኖ ፋርነ ችግራትን ጎርተ ራስን አደንዝዘ አንተነትን አትጣ ከዚህ ላይ ፉታ ችግራትን ጎርተ ራስን አደንዝዘ አንተነትን አትጣ ከዚህ ላይ ፉታ ዱርዬው ወጭመቴው
فجر قرن فالبيت كيزيو بسرقك تو بيتي اي وتشن ده فاشر اجسو الناس كنت اجوتش السم دوتريينو مثل مش مش نقر عشر تسمع اجوتش النان دوتريي كتوناتو اسما زروانا تشردو باكاتو اجوتش النان واسمك كتوناتو الزرنجينة تجوكا باكاتو من يانو؟ እንደ ፋሽራ አጭሱና ስኩት አጆች ሱም ግትሪዬ ነው መስን መስ እንደ ከሰረ ተተናለው ነው ያለው ምን እሺ ስለዚህ ነገር አጭር ተሰማ አጆችና ግትሪዬ ከተናት እስማ ዘሯን ትርዱ በቃት አጆችና ተስ መከተናት እዘረኝነት እጭቃ በቃት ኩራግኛ ነንዱሪዬ كن الناتي تموت على بابا ساتشو بك نورمالا كارا سلي دوريي عينات ستايلو ناك يوني متقول عينات عرشا اسك مبرات افا مبرات افا اراجي فرى مبرات هيلوش ويني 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 ارى تاياجو تاياجو اللو مبرات افا سيما تاكرسال